Salam salam ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ምንድነው እንዴት አርገን የኮምፒውተራችንን ፍጥነት መጨመር እንደምንችል ነው ማሳያችሁ። ለዛሬ 3 ነገሮችን ይዤላችሁ መጥቻለሁ። በእነዚህ 3 ነገሮች በጣም ተጠቀማላችሁ ብዬ አስባለሁ። የኔ እንግዲህ መጠቀምበት ኮምፒውተር Windows 7 ነው ኦፕሬቲንግ ሲስተሙ። የናንተ የፈለቀው ሊሆን ይችላል Windows 8 Windows 10 ወይም እና XP ሊሆን ይችላል። Any Windows 7 ነው መጠቀመው። ለሁሉም አይነት የሚሆን በጣም አሪፍ ዘዴ ነው ይዤላችሁ የመጣሁት ዛሬ። ለቻናሌ አዲስ የሆናችሁ ማለትም ወደ ታሪኩ ዩቲዩብ ገና ዛሬ የመጣችሁ እንኳን ደህና መጣችሁ። በዚህ ቻናል ላይ የተለያዩ አስተማሪ ሆኑ የቴክኖሎጂ ትምህርቶችን እንዲሁም የመዝናኛ ቪዲዮዎችን ታገኛላችሁ። ሰብስክራይብ ምትሏን አንዴ በመንካት እንዲሁም ከጎን መጥመጣን የደወል ምልክት በመንካት በየጊዜው መለቃቸውን ቪዲዮዎች ማግኘት ትችላላችሁ ማለት ነው። እንዲሁም ከዚህ በፊት የለቀኳቸው ወደ 120 የሚሆኑ ቪዲዮዎች አሉ። እየገባችሁ ብታያችሁ በጣም ጥሩ ነገሮችን ታገኛላችሁ ብዬ አስባለሁ። እሺ ወደ ዛሬው ቪዲዮ እንሄዳለን። ወደ ዛሬው ቪዲዮ ስንሄድ እንግዲህ እንደነገርኳችሁ እንዴት አርገን የኮምፒውተራችንን ፍጥነት መጨመር እንችላለን። ማንኛውም ኮምፒውተር ሊሆን ይችላል፣ ፒሲም ሊሆን ይችላል፣ ላፕቶፖችም ሊሆን ይችላል ማለት ነው። መጀመሪያ ምናረጋው እንግዲህ ምንድነው ስታርት በተኗ ጋር እንሄድና እዚች ጋር MS config ብለን እንጽፋለን። MS config ብለን እንጽፋለን። ከዛ ከላይ ሰርች ያረገ ነው ይቺን እንከፍታታለን። ከዛ ከከፈትናት በኋላ ሳጥን ቦክስ ያመጣልናል። እሱን እንከፍቷለን ማለት ነው። አብረን ያለን ትንሽ ፕሮሰስ ያረጋል። እሱን እንጠብቃለን። ከዛ እንዲ ከመጣልን በኋላ እዚች ጋር ስታርታፕ መጥላለች። እዚህ ጋር እንደምታዩት እሷን እንነካታለን። ከዛ እዚህ ጋር መጥያቸው የተለያዩ ነገሮች አሉ። በጎን በኩል ስታያቸው ራይት ራይት የሆኑ ብዙ ነገሮች እናንተ ጋር ሊመጡ ይችላሉ። እኔ ከዚህ በፊት ስላስተካከልኩት ነው። ወደ ጎን በኩል እዚህ ጋር ራይት ራይት ይሆናሉ። እነዚህ እንግዲህ ምንድነው ልክ ኮምፒውተራችሁን ስታብሩ የሚጀምሩ ወይም ያለናንተ ፍቃድ እንዲጀምሩ የሚያረጉ ወይም ያለናንተ ፍቃድ ባክግራውንድ ስራቸውን የሚሰሩ ሶፍትዌሮች ናቸው ማለት ነው። ስለዚህ እነሱን ትዘጓቸዋላችሁ። እናንተ የምትፈልጉትን ታስቀምጡና የምትፈልጓቸውን ታስቀምጡና የማትፈልጉትን ቦክሱን እያጠፋችሁ እንተላላችሁ ማለት ታስተካክላላችሁ ማለት ነው። የምትፈልጓቸው ወይም ልክ ፒሲውን እንዳበራችሁት እንዲሰሩ የምትፈልጓቸው ሶፍትዌሮች ካሉ እዚህ መሃል ቦክስ ውስጥ ራይት በማድረግ ማስቀመጥ ትችላላችሁ። እኔ የምፈልገው ፓወር ግዝ ያማረኛ መጻፊያ ነው፣ እሱ እንዲበራልኝ ነው። ከዛ ከስር እዚች ጋር አፕላይ የምትላለች እሷን እነካታለን። ከዛ ኦኬ የምትሏን ተነካላችሁ፣ ሪስታርት ይላችኋል። እናንተ ሪስታርት ማድረግ ትችላላችሁ። እኔ ቪዲዮ እየሰራሁበት ስለሆነ ኤግዚት ዊዛውት ሪስታርት ልዋለው። እናንተ ሪስታርት ብትሉት ተመራጭ ይሆናል ማለት ነው። ሁለተኛው መንገድ ደግሞ እዚች ሰርች ስታርት በተኗ ላይ እንሄድና ራን ብለን እንጽፋለን። RUN ራን ብለን እንጽፋለን። እናንተ ጋር ራን ብላችሁ ስጽፉ እዚች ጋር ራን ምትል ራሷን የቻለች ምልክት ትመጣለች። እኔ ግን እዚች ጋር አስቀምጫታለሁ። ያው እዚህ ጋር እንደምታዩት አስቀምጫታለሁ። እናንተ ራን ብላችሁ ስጽፉ ይቺ ትመጣለች። ከዛ ትከፍቷታላችሁ። ከከፈታችሁት በኋላ እንዲህ አይነት ቦክስ ያመጣል። ይህንን እዚህ ጋር የምታዩትን ፐርሰንት ቲኢኤምፒ ወይም ፐርሰንት ቴምፕ ፐርሰንት ብላችሁ ትጽፋላችሁ ማለት ነው። ይኸው እኔ ልጻፍ። ፐርሰንት ለመጻፍ ፒሲ ላይ ማለት ነው ሺፍት እና 5 ቁጥርን፣ ከዛ ቴምፕ ብላችሁ ትጽፋላችሁ። በካፒታል ሌተር ሊሆን ይችላል፣ በስሞል ሌተርም ሊሆን ይችላል። ቴምፕ ብላችሁ ከጻፋችሁ በኋላ እንደገና ሺፍት እና 5 ቁጥርን ፐርሰንት እንዲሰጠን ማለት ነው። ከዛ ከስር ኦኬ እንለዋለን። ኦኬ ካልነው በኋላ እዚህ ጋር የምታዩቸውን ነገሮች በሙሉ ኮንትሮል ፕላስ ኤ ነክታችሁ ወይም ማርክ ኦል አርጋችሁ በማውዛችሁ ተጠቅማችሁ ማለት ነው። ማርክ ኦል አርጋችሁ ዲሌት ትሉታላችሁ ማለት ነው። እኚህ እንግዲህ አላስፈላጊ የሆኑ ፋይሎች ናቸው። እንዲህ አይነት ነገር አልጠፋም ያሉ ፋይሎች ይኖራሉ፣ ችግር የለውም። እነሱን መተው ትችላላችሁ። ከዛ ወደ ሪሳይክል ቢን ትገቡና ወደ እናንተ ሪሳይክል ቢን ትገቡና ያው እዚህ ጋር ትገቡና አሁን ያጠፋችኋቸውን በሙሉ ማርክ አርጋችሁ እንዳለ ታጠፋላችሁ ማለት ነው። ዲሌት ትሉታላችሁ። ይኸው እኔ አጽድቼዋለሁ።
የመጨረሻውና ሶስተኛው መንገድ ደግሞ ላሳያችሁ ላይክ ያላረጋችሁ ካላችሁ ቪዲዮን ላይክ ያያረጋችሁ አስተማሪና ጠቃሚ ነው ብዬ አስባለሁ። ሶስተኛው መንገድ ደግሞ አሁንም ስታርት በተኑ አንተነኩና ራን ብላችሁ ጽፋላችሁ ያው ቀድም እንደነገርኳችሁ እቺ ምልክት እናንተ ጋር ተመጣለች ከዛ ትከፍቱታላችሁ ከከፈታችሁት በኋላ ፕሪፌች ብላችሁ ትጽፋላችሁ P R E F E T C H prefetch ብላችሁ ትጽፋላችሁ prefetch ወርዱ ሌተሩ P R E F E T C H ከዛ ከስሩ ኦኬ ትሉታላችሁ ከዛ ኦኬ ካላችሁት በኋላ ኮንቲኒው ትሉታላችሁ እንዲያነት ፐርሚሽን ሲያመጣ ኮንቲኒው ትሉታላችሁ ከዛ እዚህ ጋር የምታያቸው በሙሉ እንደቀደሙ አላስፈላጊ የሆኑ በጣም ብዙ ፋይሎች ናቸው እነዚህ ባክግራውንድ ፕሮሰስ ያረጋሉ እንደገና አላስፈላጊ የሆኑ ነገሮች ናቸው ማርክ ኦል ትሉታላችሁ ሁሉንም ማርክ ታረጋላችሁ ከዛ ሬዲ ቡት የምትለዋን ብቻ ታስቀራላችሁ ማለት ነው ሬዲ ቡት ከዛ ሁሉንም ዲሊት ታረጋላችሁ ያው እንደምታዩት አሁን ዲሊት ሆኖ ጨርሶልኛል ኮምፒውተሬ ከቀደሙ በተሻለ መልኩ ፍጥነት ጨምሮልኛል ሪሳይክል ቢኑስ ገብታችሁ አሁን ያጠፋችሁትን ፕሪፌች ውስጥ ያገኛችሁትን ማለት ነው ዲሊት ማረግ መርሳት የለባችሁም ይሄን ዲሊት በማረጋችሁ ምንም አይነት መታጠት ፋይል የለም ያስቀመጣችሁት ፋይል ምንም አይጠፋም ማለት ነው አሁን ሁሉንም ከጨረሳችሁ በኋላ ስልካችሁን ሪስታርት አርጋችሁ መጠቀም ትችላላችሁ ማለት ነው በጣም ቀላል መንገድና ስልካችሁን ፈጣን ሊያረጋግላችሁ ይችላል መንገድ ነው ያሳዩዋችሁ ተወዱታላችሁ ብዬ አስባለሁ ኮድዳችሁ ታዲያ ላይክ አርጉ የሚጠቅም ከሆነ ደግሞ ለጓደኞቻችሁ ሼር አርጉ ለማበረታታት ወይም ሐሳብ አስተያየት ካላችሁ ኮሜንት መስጠት እንዳረሱ ባይ ባይ